سلام ليوچ نريد قياجولن زاري يا ولد فيلمي هونون بارك درتسن عبرن انقانيالن بفيلموم ولد اندوچ تجرا جول لمفتات انديت اندتقابونا مجرشاچو انديت اندونا عبرن انقانيالن عبراچونونو فيلمو بمجمريا تجنتو عنديت سيت بمزرانيا كلابوت زفن ياساينال كاسي نبرج كموزيكوهم كون لغون استناقاجينت يمتسارو كاسي زفنوان اقربان دجارسج شرطوان تلبسنا ودما استناقروا تملس عالج بمهالم عبرات كمتسارو اقواد دينيو اقار ايو الراجي يالي يا امريكا يا بهارا الابالات ودبيتو يقابالو كيسيم كابالاتو مكاكل يالجنت قواد دينيو نون فرانكين بمتايبكزي بدستا سلام تلو عالج مولو عبالاتونم تستناقداتشو عالج يتاززيشونم متت ايزا بمتمتا ساعت قواد دينيوچو يالهونا نكاقرينا قراتنا يابساتشواتال كيزيم تنادات تاچو تهيدا عالج كابالاتو مكاكل عندو يهونو لوكم يتفاتنينت سميتي سامونا كاسين قواد دينيوچوشم يكرتا يتايقاتال አስተናጋጇ ካሲ ግን አንቴኒን ትኩረት ፈልጋ እንጂ ከነሱ በምንም ማትለይም ብላ እንዲተዋት ነግሯለች ከቆይታም በኋላ የካሲ ጓደኛ የባህራይል ወታደር ባለቤት መሆን ስለሚያስገኛቸው ጥቅማ ጥቅሞችና የነጻ ህክምና ለካሲ ታስረዳታለች በመሐለም የካሲ ስልክ ይጣራና ወደ መኪና ማቆሚያው ትሄዳለች መኪናዋ ውስጥም ትገባና የስኳር መጠኗን ከለካች በኋላ ለከፍተኛ ደረጃ የስኳር መምተኛ የሚሰጠውን ኢንሱሊን በመርፌት ወስዳለች በሚቀጥለውም ቀን ሉክ ያካል በቃ ትንግስቃሴ እየሰራ ያለ የማያቆ መኪና ይከታተሏል ብሎም ለመቅጨት ይሞክራል እርሱ ግን ከዛ ማምለጥ ይችላል ሹፌሩም ድረግ ዲለር የሆነው ጆን ነበር የመጣውም ሉክ ወታደር ከመሆኑ በፊት በነበረበት ያደንዛጭ አማካኝነት የተበደረውን 15000 ዶላር ለመቀበል ነበር ጆን ሉክን እዳውን ካልከፈለ ቤተሰቦቹን እንደሚጎዳበት ያስፈራራዋል ሉክም በበኩሉ ትንሽ ጊዜ ሊሰጠውና እዳውን ሙሉ ለሙሉ እንደሚከፍለው ይነግረዋል ካሲ እንደተለመደው ምሽት ላይ ዘፈኗን ከተጫወተች በኋላ መድኃኒት ለመውሰድ ወደ መጸዳጃ ቤት ታመራለች ሆኖም የዚህ ሳምንት መድኃኒቷ እያለቀ እንደሆነና መግዣም ገንዘብ እንደሌላት ትረዳለች ተስፋ በመቁረጥ ስሜት ውስጥ ቁጭ ስትል የወታደር አርማ በመጸዳጃ ቤት መስታወት ላይ ተለጥፎ ታያለች በዚህም ቅጽበት ጓደኛዋ የባህራይል ወታደር ሚስት መሆን ስለሚያስገኘው ጥቅማ ጥቅሞች የነገረቻትን ታስታውሳለች በሚቀጥለውም ቀን የልጅነት ጓደኛዋ ወደሆነው ወደ ፍራንክ ቤት ትሄዳለች ሰላም ካለችውም በኋላ እንዲያገባ ትጠይቀዋለች ይህንንም የፈለገችው የሜዲካል ኢንሹራንሱን ለመጠቀምና ሌላውን የተረፈውን ጥቅማ ጥቅሞች ደግሞ ለእርሱ እንደምትሰጠው ትነግረዋለች ከግዳጅ ሲመለስ ለማግባት የወሰነው ፍራንኪ ግን ጥያቄዋን መቀበል እንደማይችል ይነግራታል ሷም ጓደኛዋ የማግባት ሐሳብ እንዳለው ስታውቅ እንደ ጓደኛ ትደግፈዋለች ነገር ግን የህክምና እድሉን በማጣቷ በጣም ትናደዳለች በአጋጣሚም ሆኖ ከቤቱ ውጪ የነበረው ሉክ ሁሉንም ንግግር እየሰማ ነበር ሉክም በሚቀጥለውም ቀን ምንም እየፈረና እየደበረው ቢሆንም ካሲን ሬስቶራንት ውስጥ ይቀጥራታል አግኝቷትም ትላንት እሷና ፍራንኪ አውሩትን እንደሰማና እሷም ለፍራንኪ እንዳለችው ከሜዲካል ኢንሹራንስ ውጪ ያለውን ጥቅማ ጥቅም እሱ የምትሰጠው ከሆነ ሊያገባት እንደሚችል ይነግራታል ብሎም ከሁለት ቀን በኋላ ለግዳጅ ስለሚሄድ ከተስማማች በቶሎ መጋባት እንዳለባቸው ይነግራታል ከተጋቡም በኋላ ደግሞ ፍቅራቸው የእውነት እንዲመስል ብዙ ቴክስቶችን መላላክ ቪዲዮ ኮሉንም በተደጋጋሚ መደዋወል እንዳለባቸው ይነግራታል በሚቀጥለውም ቀን ሉክና ካሲ ወደ ቤተክርስቲያን ይሄዳሉ ካሲም እዛ ሲደርሱ ፍራንኪን በማየቷ ትደነቃለች ሉክ ነበር ፍራንኪን እንዲመጣና የመጋባታቸው ምስክር እንዲሆን የጠራው ፍራንኪም ጓደኛውን ለትዳር ጠይቅበታል ያለውን ቀለበት ለሉክ ይሰጠዋል ካሲንም ከግዳጅ እስኪመለሱ ድረስ እሷ ጋር እንድታስቀምጠው ይነግራታል በዛም ቀን ሉክና ካሲ ይጋባሉ በሚቀጥለውም ቀን ሉክ ለግዳጅ ከመሄዱ በፊት የወንድሙ ስልክ ያለበት ወረቀት ለካሲ ይሰጣታል በግዳጅም ወቅት አንድ ነገር ቢደርስበት ለወንድሙ በቀጥታ መንገር እንዳለባት ይነግራታል ወራቶችም አለፉ ካሲና ሉክም የውሸት ዳራቸውን እንደ ለማስመሰል ብዙ የፍቅር መልእክቶችን መላላክ እንዲሁም የምስል ጥሪዎችን ማድረግ ጀምራሉ አንድም ቀን ሉክና ጓደኞቹ ባሉበት ጉዳይ ላይ ጥላት እያጠቃቸው ይመጣል እነርሱም ተጨንቀው ቤተሰቦቻቸውን ለማግኘት ሞክራሉ በመሐለም ሉክ ካሲ ጋር ይደውላል ያለበትንም ሁኔታ ለካሲ ያስረዳታል እሷም ሉክና ጓደኞቹ
ያሉበትን ሁኔታ በተረዳች ጊዜ ለመጀመሪያ ጊዜ በራሷ የጣፈችውን ዘፈን በመስፈን ታዝናናቸው ትሞክራለች። ይሳካላትና እነርሱም ደስ ይላቸዋል። በቀጣዩም የምስል ጥሪ ካሲ በደስታ ውስጥ ሆና እሷና የሙዚቃ ባንዷ በአንድ ታዋቂ ዝግጅት ላይ እንዲያቀርቡ እንደሆነ ለሉክ ተነግረዋለች። ሉክም የባለቤቱን ደስታ ባየ ጊዜ በጣም ደስ ይለዋል። ከቀናቶችም በኋላ ካሲና የሙዚቃ ባንዷ በብቃት ፕሮግራሙ ላይ ይሳተፋሉ። በሚቀጥለው ምሽት ካሲ ስልክ ይደወልላትና ሉክ በፍንዳታ ምክንያት እንደተጎዳና ቀዶ ጥገና ውስጥ እንዳለ ይነገራታል። እሷም ሉክ ከመሄዱ በፊት እንዳዘዛት ለማድረግ የሉክ ወንድምን ስልክ ያለበትን ወረቀት ትፈልጋለች። ሆኖም ወረቀቱን ልታገኘው አልቻለችም። በጭንቀት ውስጥ ሆና የምታደርገውን ስታስብ የወንድሙን አድራሻ ጎግል ላይ ለማግኘት ትሞክራለች። ይሳካና ቀጥታ ወደ ቦታው ሄዳ በሩን ታንኳኳለች። አባቱ ነበር የከፈተው። ካሲም ምን ብላ መጀመር እንዳለባት ግራ ቢገባትም የሉክ ሚስት እንደሆነች እና እርሱም ያለበትን ሁኔታ ታስረዳቸዋለች። አባትየውም በማያውቃት የልጁ ሚስት እና ሉክ ባለበት ሁኔታ ይደነግጣል። ከሶስት ቀንም በኋላ ሉክ ወደ ሀገሩ አሜሪካ ይመጣል። ሆስፒታሉ ውስጥም ሙሉ ቤተሰቡን ሲያይ ይደነግጣል። አባቱም ለባልና ለሚስት ጊዜ እንስጣቸው በማለት ሌሎቹን አባላቶች ከክፍሉ ይዟቸው ይወጣል። ካሲም በሁኔታው ተደናግጣ እንደነበር እና ምን ማድረግ እንዳለባት ግራ ገብቷት እንደነበር ለሉክ ታስረዳዋለች። ሉክ ደግሞ አባቱ የኦሮሚያ ፖሊስ ስለነበር እና ከመከላከያ አለቆች ጋር ቅርብ ግንኙነት ስላለው ይህንን የውሸት ጋብቻ ካወቀ አሳልፈው እንደሚሰጣቸው ይነግራታል። ስለዚህም ከዚህ በኋላ እንደ እውነተኛ ባልና ሚስት አብሮ መኖር እንዳለባቸውና በደንብ ማስመሰላቸው መቀጠል እንዳለባቸው ይነግራታል። ቀጥሎም ካሲ ስለ ፍራንኪ ሁኔታ ትጠይቋለች። እርሱም በሀዘን ስሜት ውስጥ ሆኖ እንደተሰዋ ይነግራታል። ይህንን የሰማችው ካሲ እያለቀሰች ከክፍሉ ትወጣለች። ከፍራንኪ ቀብርም በኋላ ካሲ ፍራንኪ የሰጣትን ቀለበት ለፍራንኪ ጓደኛ ሰጣትና ከግዳጅም ሲመለስ ሊያገባትም እንደነበረ ትነግራታለች። ከሳምንት በኋላ ሉክ ከሆስፒታል ሲወጣ ከቤተሰቦቹና ከሌሎች ሰዎች ጥርጣሬ ለመዳን እንዲሁም እውነተኛ ትዳር ለማስመሰል ካሲ ቤት ውስጥ ለመኖር ይገደዳል። ሉክም እስኪሻለው ድረስ በሳምንት አንድ ጊዜ የአካል ሕክምና ማድረግ ይኖርበታል። በዊልቸርም ስለሚንቀሳቀስ አባቱና ወንድሙ እሱን ለመውሰድ ይመጣሉ። ይህንን የተረዱት እነ ካሲም አባቱና ወንድሙ በሚቀጥሉ ሳምንት ከመምጣታቸው በፊት ቤቱን በቅርቡ የተጋቡ ባለትዳሮች ቤት ለማስመሰል ይሞክራሉ። ፎቶዎችን በመሰቃቀል እና ሌሎችንም ነገሮች በማድረግ ቤቶቹን ያስተካክሉታል። ይሳካላቸውና አባትና ወንድሙ ምንም ሳይጠረጥሩ ይዘውት ይሄዳሉ። ከሳምንታትም በኋላ የካሲ የሙዚቃ ስራ እያደገ ይሄዳል። አቀናባሪዎችም የእሷን ዘፈን ለማቀናበር ያላቸውን ፍላጎት ያሳያሉ። በሌላ በኩል ደግሞ ሉክ ራሱን መንከባከብና ማገገም ላይ ጠንክሎ እየሰራ ነው። አንድ ቀንም ሉክ ቤት ውስጥ ብቻውን ሆኖ ሳለ የጆን መኪና በመስታወት በኩል ያየዋል። በዛም ቅጽበት ጆን ይደውልና ስለ ውሸት ጋብቻው እንዳወቀ እንዲሁም ዕዳውን ካልከፈለ የካሲን ቤተሰብ ሁሉ እንደሚጎዳበት ይነግረዋል። ሉክ ፓርክ ውስጥ እንቅስቃሴ እያደረገ ሳለ ወንድሙና ካሲ ውሻ ይዘውለት ይመጣሉ። ለሕክምናውም እንደሚጠቅመው ያሳምኑትና ውሻውን እንዲቀበላቸው ያደርጋሉ። በቀጣዩ ቀንም ካሲ ከስራ ወደ ቤት ስትመጣ የበሯ መዝጊያ መሰራቱን ታይና ግራ ትጋባለች። ወደ ውስጥም ስትገባም ሉክ በክራንችም ቢሆን እየተራመደ ታየውና በሁኔታው ትገረማለች። ከዛም አብረው ቁርስ ይመገባሉ። አብረውም እየተቀላለዱ እየተጫወቱ ይውላሉ። በመሃላቸውም ያለ ግንኙነት እየተቀራረበ ይመጣል። በመጨረሻም ካሲ ሉክ ገላውን እንዲታጠብ ትረዳዋለች። በመሃልም ለመጀመሪያ ጊዜ የተጎዳውን እግሩን በአይኗ ታየዋለች። በዚህም ቅጽበት ሉክ ምን ያህል እየተሰቃየ እንደሆነ ትገነዘባለች። ከዚህም በኋላ እርሱን ለማገዝ ቃል ትገባለች። ለተከታታይ ቀናት ሶፋ ላይ ይተኛ የነበረው ሉክም አብሯት አልጋ ላይ እንዲተኛ ትፈቅድለታለች። በሚቀጥለውም ቀን ወደ ሉክ ቤተሰብ ጋር አብሮ ሄዱና ጥሩ ጊዜ ያሳልፋሉ። በዛም ቀን ሉክ ለልጆች ያለውን አመለካከት ትመለከታለች። እህቱም ሉክ ከልጆች ጋር ካለው ቅርበት የመጣ ጥሩ አባት እንደሚሆን ለካሲ ትነግራታለች። አንድም ቀን ምሽት ላይ ሉክ የስልክ ጥሪ ይሰማና ይነሳል። ስልኩን ሲያነሳውም የካሲ እናት ነበረች። እሷም ቤት ውስጥ የሆነ ሰው እንደገባ ትነግረዋለች። ሉክም ለካሲ ይነግራትና ወደ እናቷ ቤት በቀጥታ ይሄዳል። እንደደረሰም የካሲ የቅርብ ጓደኛ ነኝ ብሎ ራሱን ያስተዋውቃል። ትንሽ እንደቆየም ካሲ ትመጣለች። ሉክም ካሲና እናቷን ውጭ እንዲጠብቁ ይነግራቸውና ወደ ቤቱ ይገባል። ቤት ውስጥ በገባበት ቅጽበትም ጆን ይደውልና ወደ ቤቱ ሊገባ የሞከረው ሰው
እሱ እንደሆነና እንዲሁም የቅርብ ጓደኛ ነኝ ብሎ ራሱን ሲያስተዋውቅ እንደቀደው ይነግረዋል። እጆንም እንደ ማስረጃ ተጠቅሞ የውሸት ዳሩን ሊያጋለጽበት እንደሚችል ያስፈራራዋል። አክሎም ብሩን በአንድ ሳምንት ውስጥ እንዲከፍለው ይነግረዋል። ወደ ቤትም እንደተመለሱ ካሴ የስኳር በሽታዋ ይነሳል። ሉክም ቶሎ ብሎ መድኃኒቷን ይሰጣትና ይንከባከባታል። ይህም አጋጣሚ ይበልጥ እንዲቀራረቡ ያደርጋቸዋል። በሚቀጥለውም ቀን ሉክ ወደ ጆን ይሄድና ማታ ላይ ያደረገው ድርጊት ምላሽ እንዲሆነው ይመተዋል። ቀጥሎም ያለበትን ሙሉ ዕዳ ይከፍለውና ትቶት ይሄዳል። ወደ ቤቱም በመሄዱ በፊት ወደ ጓደኛው ፍራንኪ መቃብር ይሄድና ችግሩን በሙሉ እንደፈታ ይነግረዋል። ልክ ቤት ሲደርስም ሻንጣውን በር ላይ ያየዋል። ግራ የተጋባው ሉክም ካሲን ምን እንደተፈጠረ ይጠይቃታል። ካሲም ጆን የሚባል ሰው እናታ ጋር ሄዶ ስለ ሉክ ማንነት እንዲሁም የውሸት ትዳሩን እንደነገራት ተነግረዋለች። ሉክም እስከዛሬ ያልነገራትን ጨምሮ ሁሉንም በግልጽ ይነግራታል። ያገባትም በመጀመሪያ ደውል ለመክፈል አስቦ እንደነበር ያስረዳታል። አሁን ላይም ምንም አይነት ሱስ እንደሌለበት እየተለማመጠ ይነግራታል። ምንም ያህል ቢሞክር ግን ካሲ ልቧ ተሰብሮ ነበርና ልትረዳው አልቻለችም። ከመሄዷን በፊት ድጋሚ ፊቱን ማየት እንደማትፈልግና መፋታትም እንደምትሻ ተነግረዋለች። ከዛም ወደ ስራዋ ትሄዳለች። ምንም ያህል ብትሞክርም ሀሳቧ እንዳለ ግን ሉክ ነበረ። ሉክም በበኩሉ የተፈጠረውን ነገር ለመርሳት መሮጥ ይጀምራል። በመሃልም ከጉዳቱ በኋላ በስርዓት መሮጥ ይጀምራል። በዚህም ደስ ይሰኛል። ግን እሱም ሳይቆይ አለቆ ይመጣና ወደ መስሪያ ቤት መሄድ እንዳለባቸው ይነግረዋል። በተመሳሳይ ሰዓትም የካሲ ባንድ ማናጀር በሚቀጥለው ሳምንት ለትልቅ ኮንሰርት እንደተጋበዙ ለካሲ ይነግራታል። ተኝታም ሳለ የሉክ አባት ይደውልና ጆን የሚባል ሰው ስለ ትዳራቸው እንዳመለከተ አክሎም ሉክም በመከላከያ ዋና መስሪያ ቤት እየተመረመረ እንደሚገኝ ይነግራታል። መልሶም በጣም ማዘኑንና ይህ ከነሱ እንደማይጠብቅ ይነግራታል። ካሲም በሁኔታው የጥፋተኝነት ስሜት ይሰማትና በጣም ታዝናለች። ከቀናቶችም በኋላ ፍርድ ቤት ይቀርባሉ። ጠበቃውም ምንም እንዳይናገር ለሉክ ይነግረዋል። ሆኖም ግን የካሲም ፊት ያየው ሉክ የሚወዳትን ልጅ መጠበቅ ያቃተው ያህል ይሰማውና ተነስቶ ሁኔታው ሁሉ የእርሱ እቅድ እንደሆነና ካሲም የእርሱ እቅድ ሰለባ እንደሆነች ይናገራል። ዳኞቹም እሱን ለስድስት ወር ይፈርዱበትና ካሲን ነፃ ነች ብለው ያውጃሉ። በሚቀጥለውም ቀን ካሲ ፕሮግራሙ ከመጀመሩ በፊት ከሉክ ጋር ስትጋባ የተቀረጸውን ቪዲዮ ታያለች። በዕለቱም የገቡትን ቃል ታስታውሳለች። በመድረኩ ላይም እየዘፈነች ሳለ ከሉክ ጋር የነበራት ጊዜያቶችን አንድ በአንድ ታስታውሳለች። በመጨረሻም በሉክ ፍቅር መሸነፏን ታምናለች። ሉክ በቤቱ ውስጥ ወደ እስር ቤት ለመሄድ እየተዘጋጀ ነበር። ካሲም ዝግጅቷን እንደጨረሰች ሉክ ከመሄዱ በፊት ለማግኘት ወደ እሱ ትሄዳለች። ከመሄዱም በፊት ትደርስና ለሉክ ያላትን ፍቅር በግልጽ ትነግረዋለች። ምንም ያህል ቢቆይም ልትጠብቀው ቃል ትገባለታለች። ፊልሙም በመጨረሻ እዚህ ላይ ያበቃል። ቻናላችንን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። በሚቀጥለው ፊልም እስከምንገናኝ ቸር ቆዩልን።